ላይቭ የከፈተው ተዝናኑ ብሎ ነው። ላይቭ የከፈተው ተዝናኑ ብሎ ነው። ላይቭ የከፈተው ተዝናኑ ብሎ ነው። ስብሰባ ከሆነ ፓርላማ ክፍት ነው። ይህ ስብሰባ ይሉ ነው። አለኝ ሰፊ እርሻ የማስጎበኝሽ አለኝ ሰፊ እርሻ የማስጎበኝሽ ጉብኝዬ አለኝ ሰፊ እርሻ ጉብኝዬ የማስጎበኝሽ ጉብኝዬ አለኝ ሰፊ እርሻ ገበሬ ገበሬው የኔማ ቢታዬ ሙዝ ላይ እንዴት ነሽ? ትላንት ሰሊን ሳያት አልጋ ላይ ተኝታ ምን ነው ታመመች? ማንኛውም ቀጥሉሽ። ትላንት ሰሊን ሳያት አልጋ ላይ ተኝታ ትላንት ሰሊን ሳያት አልጋ ላይ ተኝታ አልጋ ላይ ተኝታ ትላንት ሰሊን ሳያት አልጋ ላይ ተኝታ ህትመት መስላይ ነበር በትእዛዝ ተሰርታ አልገባኝም። ነገር እንዴት ነበር? የትላንትናው ስላልነበር አይገባኝም። ይህ ጭንቅላታ ላይ አርገ እንዲሁ ብላ ጥሩ ነው። አስቆሮትም መስች ገንዬ መተማ ሁመራ ይሸጣል ጠጥ መተማው መራ ይሸጣል ጠጥ ይሸጣል ጠጥ ይሸጣል ጠጥ መተማው መራ ይሸጣል ጠጥ ይሸጣል ጠጥ እንዴት አባ ጠገብ ካንት በረዶ ቂጥ አስቀዘሽ ነው አውጣ እንጨት አርግበትና ጀላት ያርግዋ እንዴ እንዴ ውጪ ውጪ እንዴ ደንግጠናል ውጪ ምን አደረኩ እንዴ የቤታችሁ ምን ማለት እንዴ አልበቃ የቤታችሁ ሚስጥር እዛው ያዙ ገበና ወሽፍኝ ባደባባይ ልብስ ምንም ላረግ አልችልም ወንድሜ። ቻሎ ራስ ከነከ ያኒ ያኒ ግን ዛትስ ናት ፌር። ምክንያቱም ቅድም እሱ እንደዛ ሲለኝ አላስወጣውም። እኔ እንደዚህ ስለው ለምን ምን እኔ ሙዝ ነው ያልኩልሽ። አሁን እኔ ምን አልኩ? በረዶ ነው ያልኩ። ሌላ ምን አልኩ? ምን አያኛው በረዶ ሻደባ ከበረዶ በኋላ ያቀዘቀዝሽው ወጣስ? እኛ እኮ ቅዝቃዜው ነው የከበደን። በረሮ ችግር የለም እንዴ? አይበርድሽም እንዴ አንቺ? የገበሬ ልጅ ነኝ አይጠፋኝም እርሻ። የገበሬ ልጅ ነኝ የገበሬ ልጅ ነኝ አይጠፋኝም እርሻ አይጠፋኝም እርሻ አይጠፋኝም እርሻ አይጠፋኝም እርሻ። የገበሬ ልጅ ነኝ አይጠፋኝም እርሻ። እያረስክ ነው እንዴ? እያረፍክ ነው የምትነግረኝ? የገበሬ ልጅ ነኝ አይጠፋኝም እርሻ አይጠፋኝም እርሻ።
አደንግን አልችልም አልገባም ኳሻ አደን አደን አደን